I know, I mean, በተቻለኝ መጠን strong lemon ሞክራለሁ ጠንካራ lemon ሞክራለሁ እስካሁን ድረስም ያው ወክ አድርጌያለሁ ብዙ ነገሮች አሳልፌያለሁ almost ሁለት ወር አልፎና ሁለት ወር ከ15 ቀን ማምናችን ነው ሶስት ወር ሊሆን ነው ማለት ላይ ከባድ ነበር እውነቴን ነውላችሁ የኔ ላይፌ ለበነገራችን ላይ የኔ ቆሟል ምን እንደማረግ ራስ ጉራ ገብቶኛል ወደፊት ላይክ እንዴት ነው አሁን ካላባቴ ኖሬ አላቅ እንግዲህ 29 አመት ሙሉ ስኖር ሁሌ አባቴ ነው በቃ አባቴ ነው ለኔ በቃ ምንም ነገር ነው ምን ነገር ኢትዮጵያ መጥቼ ነበርና ኢትዮጵያ እንዳቀዳም ተጣላውኝ ከሆነ ልጆች ጋር ወደ 22 አካባቢና ለአባቴ ነው የደወልኩለት ኢማጂን እንግዲህ በዚህ እድሜ እንግዲህ ሽማግሌ ሰው የለኝ እኔ ራሴ ነው ለካ 29 አመት ማለት ነው እና ምንድነው you know like እኔ ራሴ ትልቅ ሰው ነኝ so አባቴ ጋር ለሊት ላይ ደወልኩለት ዳሪ እንደዚህ ከልጆች ጋር ጣላውኝና ፖሊሶች ይዘውናል ምናምን በዛ ሰዓት ነው አባቴ ደውሎ you know የሚያቃቸው ሰዎች ጋር ደወለ ምናምን ብቻ ተለቀቀም ግን አባቴ ነበር እንደዛ ያረጋልኝ አሁን ዘኛች ግሩስ ቢገባ የሚያውጣኝ የለም ማለት ነው ነው አባቴ ብቻ ነበር ሊያውጣኝ የሚችለውና መጠንቀቅ አለብኝ ሆድን በኢቢኤስ ፕሮግራም የምናውቀው ተወዳጁ አስፋው መሸሻ በአሁኑ ሰዓት ላይ በጠና ታምናን ሰዎች እንዳሉኝ ከሆነ ለህክምና ተብሎ ወደ አሜሪካን ሳይሄድ አልቀረም ለዚህ እሱን የምትወዱና የምታደቁት ተወዳጅ አድናቂዎቹ በጸሎታችሁና በመልካም ምኞታችሁ አስቡ ሜሪ ክሪስማስ ሁላችንም አስፋው ጋር ነኝ ያለሁት አባቴ ዳዲ በጣም ነው የምወደው ሁላችሁም ከአባታችሁ ጋር እና ከእናታችሁ ጋር ለምታሳልፉት ጊዜ የሰው ልጅ ጊዜ ብቻ ነው ያለን ጊዜያችንን ደግሞ በአግባቡ መጠቀሙ ጊዜ ያለን አጭር ስለሆነ ማለት ነው እና ሜሪ ክሪስማስ ለኒው ይር እናያችኋለን እግዚአብሔር ስጥ ሊናደርጋችሁልን ነገር በጣም ቴንክ ዩ ቴንክ ዩ ላቭ ዩ ጋይስ እናንተም ደግሞ እንደምትወዱት አሳይታችሁናል እንወዳችኋለን በላቸው ሜሪ ክሪስማስ ወላቸው አባቴ ሜሪ ክሪስማስ ብሏቸዋል ቴንክ ዩ መልካም በዓል በላቸው ብሬን ካንሰር ነው የያዘው እና ምንድነው ያሉት የሆነ ኢትስ ላይክ ስፔሲፊክ የሆነ ሰም አለው እና የሱ አይነት ካንሰር ነው ያለው እና በጣም ከባድ አይነት ካንሰር ነው የሎንግ ታይም ትሪትመንት ነው የሚያስፈልገው እስከዛሬ ድረስ ያለውን ትሪትመንት ነው ያው እንደምታቁት አርጓል ኢቢኤስ ሁሉ ነገር ያው እንዳረገ ታቃላችሁ እና አሁን ደግሞ ላይክ ረዘም ያለ ጊዜ ነው ይሄ አመት ምናምን ከአመት በላይ የሚፈልግ ትሪትመንት ነው የሚያስፈልገው እና አሁንም ነርሲንግ ሆም ነው ያለነው እና ያው ከሆስፒታሉ ወጥተናል ግን እዚ ትንሽ አይመችም ከሰው ጋር ነው ምናምን ያለው አንድ ነገሮች አሉ ላይክ ዳሪ 24 ሰዓት ክትትል ያስፈልጋል አንድ ጊዜ የመርሳት ምናምን ችግር ስላለ you know ያው 24 ሰዓት ሰው አጠገቡ ነው